ያው እንግዲህ በጣም ነው የምወደው ዳዊት ጸጋዬ ነው የባላዘር ዋንደኝታ። የፍቅርሽ መጠን እስከምን ድረስ ነው? በጣም ነው የምወደው በጣም። አሁን ለራስ ልብ እንዴት እንደሚመጣ ስልኩን ለማግኘት ምናምን ጠርቤ ነበር ግን አልቻልኩም። ምን አይነት ስሜት ነው የሚሰማሽ ስለ እሱ ታስቢ? ወይኔ በጣም ነው የምወደው እንጃ ግን ያው ጋድ ፍሬንድ እንደሆነ አውቃለሁ። ምን በቃ እንደሱ መሆኑ በጣም ነው የምወደው። ወይ በጣም ፍቅር አለ ደስ የሚል ፍቅር ማለት ነው። ብታገኙ መጀመሪያ የምትጠይቂው ወይም ደግሞ የምትዩ ነገር ምንድነው? በቃ በጣም ነው የምወደው በላ። ሄሎ አቤታለ ሄሎ ዲቪ ሻሉና አንዶ እግዚአብሔር ይመስገን እንዴት ነሽ? አላው እንዴት ነሽ? በጣም ነው የምወደው። አሁን ለዳኔ ስለአገኘሁ በጣም ደስ ይለኛል ድምጽን ስለሰማሁ። እሺ አሁን ራስ ፍራራት ምድራስ ይችላል ነካ። እሺ እሺ ምንም አይደለሽ እኔ ማመሰግናለሁ። Happy birthday to you. How old are you? Ayenata Ayen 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 ሰላም ጤና ይስጥልኝ አንታቢስት ነኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻላችኋለሁ። ሰሞኑን ሶሻል ሚዲያ ላይ መነጋገሪያ የሆኑ ቪዲዮዎች እንዲሁም ሰዎች ሐሳብ አስተያየታቸውን የሰጡባቸውን ቪዲዮዎች ይዤላችሁ መጥቻለሁ። እስከመጨረሻው ድረስ አብራችሁን ቆዩ። ሰሞኑን እንግዲህ አነጋጋሪ ጉዳዮች ከነበሩት መሐከል ዳዊት ጽጌ አንድ እሱን አፍቅራ በረኪና ጠጥቻለሁ ያለች ልጅ አለች። እስቲ ምንድነው ዳዊት ጽጌም ለሷን መልስ ሰጥቷታል? ምንድነው ያለው? አብረን እስከመጨረሻው ከቆየን እናየዋለን። ሌላም ደግሞ ሰላም ተስፋዬ ልደት ሰሞኑን ተከብሮ ነበር። ከዛም ጋር ተያይዞ ብዙ ሰዎች የተለያዩ ሐሳብ አስተያየት ሲሰጡ ነበር እና አብዛኞቹ የተናገሯትም አሉ። እስኪ ምንድነው ያሉት አብረን እናያለን። ድምጻዊ ታምር ግዛው በቃ እውነትም ታምር ነች። በፊትና አሁን ላይ ያላትን ነገር እናያለን። የሆነ አንድ ቪዲዮ አግኝቻለሁ ስለሷም። ምንድነው ቪዲዮ እስከ መጨረሻው ካያችሁት የምታዩት ይሆናል። ቪዲዮን ከመጀመራችን በፊት መጀመሪያ እስኪ እቺን ቪዲዮ አይተን እንመለስ። ቪዲዮ ያያችሁት ይመስል ነበር። ያው እንግዲህ በአገራችን ያንዳንድ የለቅሶ ባሎች ይሄን ይመስላል። እንዴት ታያችሁት? እኔ ወናም ጀስት ለቅሶ አይመስለኝም ሳሳታለሁ። ሆነ በጣም የሆነ ስክስታ ምናምን ራሱ ላረግ ይችላልው ቀልዴ ነው። ከዚህ ጋር ተያይዞ ደግሞ የሆነ ምን ሀገር ነው ብቻ ወደ ብራዚል አካባቢ ነውና ያበደ የለቅሶ ስነ ስርዓት አይቼ ነበር። እስኪ እሱን ደግሞ አይተን እንመለስ። እንግዲህ ሬሳው ላይ እንደዚህ ይጥፋል ባህሉ ምንድነው? ይሄው ሞተር ላይ ነው የተቀመጠው። ይገርማል ብቻ ለክሶ ላይ እንደዚህ አይነት ነገር ያልተለመደ ነውና ትንሽ ወጣ ያለ የለክሶ ስነ ስርዓት ነበር የተመለከትነው። ሰሞኑን እንግዲህ አርቲስት ሰላም ተስፋዬ ልደቷን ሞቅ ባለ ሁኔታ አክብራ ነበር። ከዚህም ጋር ተያይዞ ሰዎች ብዙ ነገር ሲናገሩ ነበር። አብዛኛው ምንድነው ያሉት አሁን ከሀገራችን ካለው ነባራዊ ሁኔታ ማለት ከጦርነቱ ጋር ምናምን ከተከሰተው የረሃብ ችግር ጋር ምናምን አያይዞ ብዙ ሰው ሲናገሩ ነበር። ወቅቱን ያልጠበቀ ምናምን የሚባል ወሬም ያየው ነበር እና እስኪ እንዴት ነው ያከበረችው ሰላም ተስፋዬ ልደቷን እሱን አይተን እንመለሳለን። Happy birthday to you. How old are you? Happy birthday ni fikr. Happy birthday. Hey. Hey.
እንግዲህ እንዳያችሁት ይሄን ይመስል ነበር በዚህ ላይ አስተያየት ለመስጠት ያክል ዳታ አርጋለች አላደረገችም ያው እሷ ነው እሱ የምታቀው ግን ያው ሰው ባለው ልክ ነውና የሚያረጋው አንዳንዴ የሆነ ኮምፕሌክስም እንዳይሆን ትንሽ ላላ ብንል ጥሩ ነው ያስባለሁ ኖርማል ነው ብቻ ይሄና የተጋነነ ነገርም ያየሁት የለም እንደሚደረገው ተደርጓል ከዚህም በላይ እኮ አይተናል አይደል እንዴ ሲደረግና ብዙም ጫና ባናረግባት ጥሩ ነው ላለው አሁን ደግሞ ምናየው ቪዲዮ ሰሙን ያየሁት ቪዲዮ ነው በጣም ገርሙኛል እና ዳይት ጽጌን አፍቅራ አንድ ልጅ በረኪና እንደጠጣችና በሱ ምክንያት ትምርቷን መማር እንዳልቻለች አሁን ላይ ትምርቷን እንዳቆመች የሚያሳይ ቪዲዮ ተለቆ ነበር ቪዲዮ ብቻ ሳይሆን ከሰይፉ ጋርም ኢንተርቪው ያደረገችበትን ቪዲዮ አግኝቻለሁ ማለት ነው ከሰይፉ ሬዲዮ ሾው ላይ በዛው ሬዲዮ ሾው ላይ ራሱ ዳይ ጽጌ ተገኝቶ ቀጥታ ልጅቷን አናግሯት ነበር እስኪ ምንድነው ልጅቷ ያለችው እንስማ ያው እንግዲህ በጣም ነው ወደው ዳይ ጽጌ ነው ባላዘሩ አንደኝታ የፍቅርሽ መጠን እስከ ምን ድረስ ነው በጣም ነው ወደው በጣም አሁን ራሱ ልቤ እንዴት እንደሚመጣ ተማሪ ነሽ አሁን አዎ ተማሪ ነኝ ትምህርትስ ከማስተጓጎል ምግብ መብላት ከማቃት እንዲያን ነገሮች አሉና የፍቅርሽ መጠን የሚያስደውል ከሆነ እንርዳሽ አዎ ስልኩን ለማግኘት ምናምን ጥሬ ነበር ግን አልቻልኩም ምን አይነት ስሜት ነው የሚሰማሽ ስለሱ ታስቢ ወይኔ በጣም ነው ወደው እንጃ ግን ያው ጋድ ፍሬንድ እንዳለው አውቃለሁ ግን በቃ እንደሱ መሆኑ በጣም ነው ወደው የሰው መሆኑን እያወቅሽ መውደድ አይከብድም ይከብዳል ግን ያው እኔን ያስደስተኛል ደስታው ስቃይ አይፈጥርም ወይ በጣም ስቃይ አለ ደስ የሚል ስቃይ ማለት ነው ስለዚህ ያን ደስ የሚል ስቃይ እያጣጣምሽው ነው አዎ በጣም ልታገኘው ሞከርሽ ያው ባካል አግኝቼው አላውቅም ያው ብዙ ግን ጥራት አላደረኩም ፌስቡክ ላይ ምናምን ምን የሚያውቁት ጓደኞች ምናምን ስለሱ ጠይቃቸዋለሁ ምናምን ብታገኘው መጀመሪያ የምትጠይቂው ወይም ደግሞ የምትዩ ነገር ምንድን ነው በቃ በጣም ነው የምወደው በለው የፍቅርሽ መጠን ግን ድምጽሽ ስሰማው ግን ያን ያህል ከሱ ጋር እንዳገናኘሽ የሚያስጠር አይደለምና ፍቅርሽን በደንብ አልገለጽሽውም እኮ ወይኔ ቃላት ያጥራል አንተ ኮንድ ሰው ስትፈቅር ያው በልብ ነው ግን ለመናገር ደግሞ በጣም መማር ማትችበት ደረጃ ላይ ደርሰሻል አዎ ማለት ይቻላል ብዙ ጊዜ ለመማር ጥረት ስታደርጊ እሱ ነው ትዝ የሚልሽ አዎ ስሙን ምላ በሱ ቀይር ያለ አይታጠ የትኛውን ስምሽ ፌስቡክ ላይ ዳዊት ነው የፌስቡክ ስምሽ? አስሙ ዳዊት እንዴ? ኦ እስቲ በዚህ ደረጃ ከሆነ እስኪ እንግዲህ የሰማችሁትን ይመስል ነበር የልጅቷ ንግግር በጣም ከባድ ነገር ውስጥ እንደገባች በሱ ምክንያት እና የሰው መሆኑንም እንደምታክ ተናግራለች በዚሁ በከሴፉ ጋር ባረገችው ቪዲዮ ዳይዝ ጌም በዚሁ ቪዲዮ ገብቶ ለሷ መልስ ሰጥቶት ነበር እስኪ ምንድን ነው ያላት ዳይዝ ጌ እሱን ሰምተን እንመጣለን መስመር ላይ ስላለች መጀመሪያ እስኪ ስላንት ያላትን ነገር እንስማ በጋራ ሄሎታችን ሄሎ ሃሎ በዩስኪ ሄሎ አቤት አለ ሄሎ ዱብሊካል ነው አንደው እግዚአብሔር ይመስገን እንዴት ነሽ አላው እንዴት ነሽ በጣም ነው ምስል ኦኬ ኦኬ እሺ እንዴት ነሽ አላው እግዚአብሔር ይመስገን እንዴት ነሽ አላው ደህና ነኝ ስላገኘሁ በጣም ደስ ይለኛል ድምጽን ስለሰማሁ እሺ አምራት ፍራራት ምድራት እንዴት ነሽ እሺ እሺ ማለለሽ እኔ አመሰግናለሁ በጣም ነው ወደው በጣም ነው ማደንቅ አዎ ያው ያጋጥማል ይሄ በህይወታችንስ አንዱ እንትን ነው የሚገጠመኝ ነውና እኔ በፊት ተማሪ ያለው ገጥሞኝ ያውቃል እንደዚህ አይነት ነገርና ግን ያው ሁሌ የምታፈቅረውን ሰው አብረው ትሆናለህ ማለትም ላይሆን ይችላል ያው ብዙ ነገር ተምረህ የምታልፍበት አይነት አጋጣሚ ነው የሚሆነውና ያው እንዳንድ አጋጣሚ ብትወስደው ያው አፍቀር ጸጋ ነው ደስ የሚል ነገር ነው አንዳንዴ ደግሞ መረር ወዳለ ነገር ሲሄድ ያው ብዙ መጥፎ ነገሮች ይከሰታሉና እዛም ነገር ውስጥ ራሽን አትስጠቂ በጣም አመሰግናለሁ እና ያው ይህን ነው ማለት የምችለው እንግዲህ እሱም በስራው ማድነቅ እንግዲህ እንደ ሁሉም ማለት ነው ዴቭ ሊያፈቅር የሚችለው አንድ ሰው ነው ብዬ ነው እኔ አሁን ፍረድ ብዙ አንድ ሰው ነው መሆን የሚችለው አዎ እሱን እኔም አምናለሁ ዴቭ አንተስ ምን ትላለህ በዚህ ጉዳይ ላይ ያው እንግዲህ ባህሪው ነው የፍቅር ባህሪ ነው ግን ያው አንቺ እራስን ወደ መጉዳት ደረጃ አትሂጂ ደግሞ በሁሉም ሰው ህይወት ውስጥ እግዚአብሔር የፈቀደው ነገር ሲሆንም ነው ቆንጆ እግዚአብሔር የፈቀደው ነገርም ነው የሚሆነው እና ወደ ሌላ መረር ወዳለ ነገር አትውሰጁ ወደ መጥፎ ነገር አንዳንዴ ሲሄድ ጥሩ አይደለም እና ደስ የሚል ነገር ነው ማፍቀር
ግን ደግሞ ያው የምታፈቅረውን ሰው ደግሞ ሁሌ አብረሽው መሆንም አይደለም እና ያው ደግሞ የፍቅር ባህሪ አንዳንድ የማታገኘውን ሰው ልታፈቅር ትችያለሽ ወይ ደግሞ በሁላችንም ህይወት ውስጥ ያለፈ ነገር ነውና በማፍቀርሽ እድለኛ ነሽ እኔም ሳይሆን አንቺ ማፍቀር በመቻልሽ እድለኛ ነሽ ግን ከዛ ባለፈ ሌላ መጥፎ ነገር ውስጥ ባትገቢ ደስ ይለኛል እሺ እንዳያችሁት ነው መልሱም በጣም የሚገርም ሰው ነው በእውነት እኔ በጣም የተመቸኝ መልስ ስጣቱና በቃ ረጋ ያለ ሰው ነው ጥሩ ነገር ነው የመለሰላትና በጣም ሪስፔክት አለኝ ማለት ነው በጣም አሪፍ ነውና እንደዚህ አይነት ነገር ያጋጥማል ግን ያው ምንም ማድረግ አንችልም የተፈጠረው ነገር ስለሆነ ነገሩን ማስተናገድ ነው ለማንኛውም ዳይስ ጌም መለሰላትን ምላሽ እንዲሰምተናል በጣም አሪፍ ነበር በጣም ክብር ይገባል ብለናል ኤም ቪዲዮ ደግሞ በጣም እንዳየሁት በጣም የሌለ ነገር ነው እንዴ የምር ሲባል በፊት ሰማ ነበር እንዴ ሰው የሚበላ ሰው ምናምን ምናምን ነገር አሁን ግን በግልጽ ራሳቸው የተናገሩ ሳይ በጣም ገርሞኛል ይሄ ቪዲዮ የምር እውነት ከሆነ በጣም ትኩረት ሊደረግበት የሚገባ ቪዲዮ ነው እስኪ ቪዲዮውን አይተን እንመለስ ሰው አረግን አርዳሃል አንተ አዎ አርዳሃል አዎ በምን ያደርካት በካራ ማን ያዘልህ እግሪ ያዘማን ነው ጋንገሽ አንተ በካራ አርዷል አዎ ኩላሊቷን በላሃት አዎ ኩላሊቷን ሳውጣት ኩላሊቷን ታውጣት ኩላሊት አዎ አውጥ በልታል አዎ እግሪዛ ሷር እግሪዛ ሎይ አዎ ለማን ያስክለ እሱ ነው ያስክለት አዎ ያረደስ ነው በከራ ማን ነው ሰዋረግን የማን ሚስት ነች እሱ ነው ከፈ የከፈለው ሚስት አረግን ማን ያረደ አረግ ያረደ ከልካይ ከልካይ ሌላስ ቃልየንስ ቃልየ ያረደ ወደሉ ሐሊፋ ህፃኑንስ ህፃኑ ያረደ ህፃኑን ጥሩ ሴኑ ሌላ ሴትስ ሴትስ ሌላስ ሁላገር ያረደ ከሳዴ በኳለ ሳሊ ቦካለ ያረደ ከባድ ቪዲዮ ነው ይሄን አይቶ ማለፍ ይከብዳል ያው የሚመለከተው ክፍል ይሄን ነገር ታጣርቶ የታከባቢ እንደሆነ ከዚህ ችግር ሰዎችን እንዲያድን እላለሁ አርቲስት አምር ግዛው እንግዲህ የበፊት ቪዲዮአን አይቼው ነበር አንዴው ሶሻል ሚዲያ ላይ አንዳንድ ነገር ሲከታተልና በጣም ነው የገረመኝ እነተም ባል ተረት አለ መሰላል የሚያጠግብ እንጀራ ከመጣሉ ያስታውቃል የሚባል አይነት ተረት አለና በፊት ላይ ሆና ስትዘፍን የተሰጣተን አስተያየት ምናም ሰምቼ በቃና አሁን ያለችበትን ቦታ ምናም ስታየው በጣም ይገርማል በጣም ሞቲቬት ያደርጋል እስኪ የበፊት ዋን ታምር ግዛው አይተን እንመለስ ለአይት ሞት ነው ለተዋደደ ሰው ስቃዬና ሳየኝ ደርሶብኝ ብቀምሰው ስቃዬና ሳየኝ ደርሶብኝ ብቀምሰው እንዋደድ ነበር ሰው እስኪ ቀናብን እንዋደድ ነበር ሰው እስኪ ስንለያይ ጊዜያ ቀኑ ጨለመብን ስንለያይ ጊዜያ ቀኑ ጨለመ እንዴት አያችሁት በጣም አሪፍ ቪዲዮ አለ ድምጿ ከዛ ጀምሮ ያስታውቃል ማለት ነው አሁን ላለችበት ደረጃ እንደሚያደርሳትና የተመቸኝ ቪዲዮ ነው ለብዙ ሰዎችም መነሳሳትና መነቃቃትን የሚፈጥር ቪዲዮ ነው እስኪ አሁን ላይ ደግሞ ምን ላይ ትገኛለች የሚለውን አይተን እንምጣ እንግዲህ እንዳያችሁት ነው ማንኛውም ሰው ጠንክሮ ከሰራ ለዓላማው ከተጋ እዚህ ደረጃ ማይደርስበት ምክንያት የለምና ሁላችንም በእያላንበት የሙያ ዘርፍ በየተሰማራንበት መስክ ጠንክረን እንስራላለው ለዛሬ የነበሩ ቪዲዮዎች እነዚህን ይመስሉ ነበር እንደተመቻችሁ እርግጠኛ ነኝ አዲስ ይሆናችሁ ለዚህ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ ነባርም ሆኑ ላይክ እንዱም ሼር በማድረግ ቪዲዮውን ሰው ጋር ያድርሱ ማለት ነው በቀጣይ ከዚህ በተሻለ ቪዲዮስ ከመንገናኝ ድረስ ቻው